ሰላም ሰላም፣ የተከበራችሁ የሙላይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በዛሬ ቪዲዮአችን ደግሞ መቼ ሰው ልጅ አብዛኛውን ሰው ይቀየራል፣ ነገር ግን ቢመከር ቢዘከር ቢለመን ደግሞ አንዳንድ ክሽች የሚል ሰውና መቀየር ደግሞ የሚከብዳቸው ሰዎች አሉ። ምናልባት እነዚህ ሰዎች እንግዲህ ሴቶችም ሊሆኑ ይችላሉ፣ ወንዶችም ሊሆኑ ይችላሉ። ነገር ግን ቢነገራቸው ምን ቢነገራቸው ነው መቀየር የሚያቅታቸው የሚለውን አንዳንድ ጉዳዮች አስረዳቸዋለሁ። ተነግሯቸው ውስጥ እውነት ትክክለኛ ባል ወይም ደግሞ ትክክለኛ ሚስት መሆን ይችላሉ። በፍቅር ውስጥ ሲያሳዩት የነበረውን ጥሩ ሁኔታ አሁን ወደ ትዳር ውስጥ ሲገቡ ከተነገራቸው በኋላ ማስተካከል ይችላሉ የሚለውን አንዳንድ ጉዳዮች እንወያያለን። ለማንኛውም እኔ ይሄን ቪዲዮ ስሰራ ዋና አላማዬ ምንድን ነው? እንደዚህ አቋም የያዙ ጫፍና ጫፍ አቋም የያዙ ሰዎች አቋማቸውን በመተው ወደ ትክክለኛው መስመር በመግባት ለትዳራቸው ለፍቅር አጋራቸው መልካም እንዲሆኑ ከማሰብ አንጻር ነው እንጂ እነዚህ ሰዎች ዝቅ ለማድረግ አስቤ አይደለም። ነገር ግን እነዚህ ባህሪያቸውን ቢያስተካክሉ መልካም ነው ብዬ አስባለሁ። መጀመሪያ ደረጃ ላይ እንግዲህ ቢዘከሩ ቢመከሩ የማይሰሙት ምን አይነት ሰዎች ናቸው ብለን ስንናገር፣ ለምሳሌ ከወንድ አንጻር ልንገራችሁ። አሁን አንድ ወንድ አንቺን ከሌላ ወንድ ጋር ካየሽ፣ ያ ወንድ ደግሞ ምናልባት የስራ ባልደረባሽ ከሆነ ወይም ወንድምሽ ሩቅ ዘመድሽም ሊሆን ይችላል። ከእሱ ጋር ስትካየሽ በቃ አይምሮን ጭፍን አድርጎ ይሄ ወንድ ከዚህ ወንድ ጋር ሌላ ግንኙነት አላት፣ የፍቅር ግንኙነት አላት፣ የወሲብ ግንኙነት አላት ብሎ የሚያምን ባል ከሆነሽ ወይም የፍቅር ጓደኛሽ ከሆነ ይሄ ሰው በጣም አደገኛ ሰው ነው። ምክንያቱም እንዴት ምንም ሳያጣራ ወደዚህ ነገር ውስጥ ገባ ልንል እንችላለን። ስለዚህ ይሄ በጣም ሊመከርና ሊነገረው የሚያስቸግር ሰው ብለን እንወስዳለን አንደኛ ደረጃ ላይ። በሁለተኛ ደረጃ ላይ ደግሞ አንድ ወንድ አሁን እየገለበጥን ማየት እንችላለን፣ እንደ ሴቶችም እያደረግን ማየት እንችላለን። ነገር ግን ከጊዜ አንጻር እኔ የወንዶችን የምነግራቸው ሁሉንም ነገር የሚደብቅሽ ከሆነ ለምሳሌ ስታወሪው ስትጠይቂው ሁሉን ነገር ከጓደኞቹ ጋር ያሳለፈውን መስሪያ ቤት ያደረጋቸውን ነገሮች ወጪ ያደረገውን ገቢ ያደረገውን እያንዳንዱን የዋለበትን ውሎን የሚደብቅሽ ከሆነና የሚዋሽሽ ከሆነ ይሄ ሰው ለመመከር በጣም አስቸጋሪ ነው። ምክንያቱም ይሄ ሰው ለመዋሸት ቅርብ በመሆኑ። በሶስተኛ ደረጃ ላይ ደግሞ በጣም አስቸጋሪ የማይቀየር ወይም ደግሞ ለመቀየር አስቸጋሪ የሚባለው ሰው አንቺን እንደ መሸጋገሪያ አድርጎ የሚያስብሽ ከሆነ መሸጋገሪያ ማለት ምንድን ነው? ዛሬ አንቺ ፍቅረኛ ያጎሽ ያስብሻል፣ ከአንቺ ጋር ይበላል ይጠጣል፣ ከአንቺ ጋር እንጆይ ያደርጋል፣ አፈቅርሻለሁ ይልሻል፣ አገባሻለሁ ይልሻል። ነገር ግን ነገ ሌላ ከአንቺ የተሻለች ሴት በገንዘብም ብቻ በተወሰነ ነገር የተሻለች ሴት ሲያገኝ የሚቀየርና እሷን የሚይዝ አንቺን የሚተች ሰው ይሄ በጣም አስቸጋሪ ነው። አስተሳሰቡ መቀየር በጣም አስቸጋሪ ነው። በነገራችን ላይ አስተሳሰብን መቀየር በጣም ልክ ልብስ እንደመቀየር ወይም ሀገር እንደመቀየር የሚቀል ነገር አይደለም። አስተሳሰብ በጣም ለብዙ ጊዜ አብሯችን የቆየ ነገር በመሆኑ መቀየር በጣም አስቸጋሪ ነው። በአራተኛ ደረጃ ላይ መቀየር ወይም ደግሞ ሀሳባቸው ማስተካከል የሚከብዱ ሰዎች የሚባሉት ከአንቺ ጋር አደባባይ ላይ ያው ከወንድ አንጻር እያወራው ነው። አደባባይ ላይ ከአንቺ ጋር ወጥቶ አንቺን እንደ እህት ትሪት የሚያደርግሽ ከሆነ ወይም ደግሞ እንደ ቅርብ ጓደኛ ትሪት የሚያደርግሽ ከሆነ ይሄ ሰው አስቸጋሪ ነው። ምክንያቱም አደባባይ ላይም ሆነ ቤትም ውስጥ ሆነ ለአንቺ እንደ ሚስቱ ክብር መስጠት አለበት። ስሜቱ መቀያየር የለበትም። ሁኔታዎችን እያየ ለአንቺ ያለው አቀራረብ የሚቀያየር ከሆነ ይሄ በጣም አስቸጋሪ ነው። ይህንን ሰው መጠንቀቅ አለብን ብዬ አስባለሁ። በአምስተኛ ደረጃ ላይ ደግሞ የምናስቀምጠው የአንቺ ሴት ጓደኞችሽን ሲያገኛቸው የሚሽቆጠቆጥ ከሆነና እነሱን ትሪት የሚያደርግ ከሆነ አንቺን ገሸሽ የሚያደርግሽ ከሆነ ይሄ ሰው አስቸጋሪ ሰው ነው። ምክንያቱም ፊሊንግ አለው ለእነዚህ ሴቶች ማለት ነው። መሽቆጥቆጥ የለበትም። በቃ አንቺ ከአንቺ ጋር ከሆነ ከአንቺ ጋር ከመጣ ለአንቺ አንቺ ነው መቅረብ ያለበት፣ ብዙ ሰዓት ማዋራት ያለበት ለአንቺ ነው ክብር መስጠት ያለበት እንጂ ከአንቺ ጋር ለመጡ ሴት ጓደኞችሽ መሽቆጥቆጥና የተለየ ፍቅርና እንክብካቤ መስጠት ያለበት ብዬ አላስብም። ነገር ግን የሚገባቸውን ክብር መስጠት አለበት። ከዛ ውጭ ግን የተለየ ክብር መስጠት ወይም ስሜት ማሳየት ትክክል አይደለም ብዬ አስባለሁ። ስድስተኛ ላይ አብረሹ መንገድ ላይ ስትሄጂ ወይም ደግሞ የሆነ ሙቪ ወይም ስፒሪቹዋል ቦታዎች አካባቢ ስትሄጂ በቃ ካለምንም ሼም ሴት ላይ የሚያፈጥ ከሆነ የሚያይ ከሆነ ይሄ ሰው በጣም አስቸጋሪ ነው። አንቺ እያየሽውም እንኳን አይኑን የማይመልስ ከሆነ ይሄ ሰው ለመመከርም በጣም አስቸጋሪ ነው። በሰባተኛ ደረጃ ደግሞ ምክንያታዊነትን የሚያበዛ ከሆነ ለምሳሌ ወደ ኳስ ማየት ከፈለገ ወይ የሆነ ነገር ማየት ከፈለገ ከአንቺ ጋር መለያየት ከአንቺ ጋር መቀመጥ ማውራት የማይፈልግ ከሆነ ምክንያት እያበዛ መውጣት የሚፈልግ ከሆነ አስቸጋሪ ነው። ከዚህ በተጨማሪም ደግሞ
ካንቺ ጋር ያለው ፍቅሩ ቁርኝት ለማቋረጥ ወይም ካንቺ ጋር ያለው ግንኙነት ለመተው ከፈለገ ምክንያት የሚፈልግብሽ ከሆነ እሷ እንደዚህ ነች እያለ ምክንያት ሰበብ ጠብቆ ለመለያየት የሚፈልግ ሰው ከሆነ ይሄም በጣም አስቸጋሪ ሰው ነው። በስምንተኛ ደረጃ ላይ ደግሞ የሚቀመጠው ከጓደኞቹና ከቤተሰቦቹ ጋር እንድታወሪ የማይፈልግ ከሆነ ጓደኞቹ እንድትቀርቢያቸው ቤተሰቦቹ እንድትቀርቢያቸው የማይፈልግ ከሆነ አስቸጋሪ ነው። ከእነሱ የሚከለክልሽ ከሆነ በእርግጥ ቀረቤታ መሀል ላይ መሆን አለበት። ነገር ግን ኤክስትሪም የሆነ ቅርበት ሳይሆን ከእነሱ ጋር በተወሰነ መልኩ የእነሱን ታሪክ ማን እንደሆኑ ማወቅ መቻል አለብሽ። ይህን የሚከለክልሽ ከሆነ አስቸጋሪ ነው። መጨረሻ ላይ ግን አስቸጋሪ የሚባለው ሰው ከዚህ በፊት ከብዙ ሴቶች ጋር ሪሌሽን ከነበረው ከብዙ ሴቶች ጋር ፍቅር ግንኙነት ከነበረው ወይም ደግሞ አግብቶ የፈታ ከሆነ ብቻ በህይወት ውስጥ ያሳለፋቸው ከብዙ ሴቶች ጋር የነበረውን የወሲብ ግንኙነት እንደ ጀብዱ እያነሳ የሚያወራልሽ ከሆነና የሚነግርሽ ከሆነ ይሄም ሰው በጣም አስቸጋሪ ባህሪያ አለው። ስለዚህ እነዚህ ባህሪያት የያዙ ወንዶችም ሊሆን ይችላል ሴቶችም በተገላቢጦሽ ይሉት ሴቶችም በጣም አስቸጋሪ ነው ባህሪያቸው ለመቀየር ማለት ነው። ስለዚህ እስቲ እዚህ ላይ ኮመንት የምታደርጉት የተጨማሪ ሀሳብ የምሰጡት ነገር ካለ ከስር ጻፉልኝ። አዲስ የገባችሁ ሰዎች ሰብስክራይብ አድርጉ፣ የደወል ምልክቱን አዳዲስ ስራዎች ስንሰራ እንዲደርሳችሁ ተጫኑት። አመሰግናለሁ።